ተመልካቾቻችን የአርብ ምሽት ትዕይንተ ዜናችን ከአማራ ቴሌቪዥን በቀጥታ ወደ እናንተ እየደረሰ ይገኛል። አሁን ደግሞ ወደ አዲስ አበባ ስቱዲዮአችን እናመራለን። ቃል ኪዳን አዘን መረጃዎችን ልታደርሰን እየጠበቀችን ትገኛለች። ከቆይታ በኋላ ከኛ ጋር እንገናኛለን። መልካም ቆይታ ይሁንላችሁ። አመሰግናለሁ። ጤና ይስጥልን የተወደዳችሁ ተመልካቾቻችን። ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ወደ እናንተ የምናደርሳቸውን ሀገር አቀፍ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የአማራና የሶማሌ ክልል የመንግስት ኮሙኒኬሽን ቢሮ ኃላፊዎች የህዝቦችን ትስስርና አብሮነት ይበልጥ ለማሳደግ በተግባቦት ዘርፍ ተደጋግፎ በጋራ ለመስራት በጅግጅጋ ከተማ መከሩ። በሶማሌ ክልል በርካታ ቁጥር ያለው አማራ መኖሩን በመገንዘብ የሶማሌ ክልል ሬዲዮና ቴሌቪዥን ድርጅት የአማርኛ ቋንቋ ክፍል በማደራጀት መረጃዎችን ተደራሽ ያደረገም ይገኛል። ይህም በሁለቱ ህዝቦች መካከል ያለውን የርስ በርስ ግንኙነት ይበልጥ ያጠናከረው ነው ተብሏል። የሶማሌኛ ቋንቋን ይበልጥ ለማሳደግና የህዝቦችን ትስስር ለማጠናከርም የአማራ ብዙሃን መገናኛ ድርጅት በተያዘው አመት መጨረሻ ስርጭት ለመጀመር እየሰራ ባለው የቅድመ ዝግጅት ስራ የክልሉን ድጋፍ ጠይቋል። ጋሻው ፈንታሁን ከጅግጅጋ ተጨማሪ ያለው። የአማራ ክልል የመንግስት ኮሙኒኬሽን ቢሮ ዋና ዳይሬክተር አቶ ግዛቸው ሙሉነ የሶማሌና የአማራ ክልል ህዝቦች ግንኙነት ዘመናትን የተሻገረና ባብሮነት የቆመ መሆኑን አስተው በተለይ በሶማሌ ክልል አሁን ያለው የለውጥ አመራር በክልሉ የሚገኙ ሁሉም ብሔር ብሔረሰቦች ማንነታቸው ተጠብቆ ሀብት ንብረት የማፍራትና ዲሞክራሲያዊ መብታቸው ተከብሮ እየኖሩ መሆኑ ትልቅ ግብ ነው ብለው በሁለቱ ክልሎች መካከል የሚኖረው ግንኙነት ለኢትዮጵያ ጠቃሚና ስትራቴጂክ ነው ብለዋል። የኢትዮጵያ ማሳያ ተደርጎ የሚወሰድ ክልል ነው። ትንሿ ኢትዮጵያ ተብሎ የሚወሰድ ክልል ነው ይሄ ክልል። ከዚያ አኳያ ላለፉት 2 አመታት ያህል 1 አመት በላይ ሆኖታል። ወደ 2 አመት ያህል ብሔር ብሔረሰቦች አማራን በስፋት ይኖራል። እዚህ የነበረው ግጭት ተፈትቶ ሰስተነብል በሆነ መንገድ ያለ ምንም ችግር ቀጣይነት ባለው መንገድ ያለ ስጋት ዜጎች ሊኖሩ የሚያስችል ሁኔታ ተፈጥሯል እዚህ። ስለዚህ እንዴት አድርገው ፈጠሩት? ሌላ ቦታ ላይ እንደዚያ ጫጫታ ሲነሳ፣ ግጭት ሲነሳ፣ መፈናቀል፣ ሞት እየተከሰተ ሚለውን የሄዱበትን ልምድ መውሰድ ያስፈልጋል። ባለፉት 3 አመታት ገደማ በኢትዮጵያ የተለያዩ አካባቢዎች ዜጎች በማንነታቸው ጥቃት ሲደርስባቸው፣ ሲገደሉና ሲፈናቀሉ በሶማሌ ክልል ግን ይህ ድርጊት ፈጽሞ ያልተሰማና ከመቼውም ጊዜ በላይ ለሁሉም ብሔር ብሔረሰቦች ክብርና እውቅና በመስጠት የተሰራው ስራ እንደ ሀገር አርያነት ያለው የተግባር ስራ በመሆኑ የአማራ ክልል መንግስት እውቅና ይሰጣል ያሉት ዋና ዳይሬክተሩ፣ ለዚህ ደግሞ የኮሙኒኬሽን ስራው ላይ ክልሉ የሄደበት ርቀትና ያመጣው ለውጥ ውጤት በመሆኑ ከዚህ ልምድ መውሰድ ተገቢም ነው ብለዋል። እንዴት አርጎ ነው ሶማሌ ክልል የኔ ጋራ መግባባት የፈጠረው? ተግባቦት አለ ማለት ነው እንግዲህ። ትክክለኛ ተግባቦት አለ ማለት ነው። ግጽታ ተገምቷል ማለት ነው። የአማራ ብዙሃን መገናኛ ድርጅትን ዓለም አቀፍና ተወዳዳሪ ለማድረግ ሰፊ ስራ እየተሰራ ነው ያሉት አቶ ግዛቸው በተያዘው አመት መጨረሻ ከአምስቱ የፌደራል የስራ ቋንቋ አንዱ በሆነው የሶማሊኛ ቋንቋ ስርጭት ለመጀመር ቅድመ ዝግጅት መጀመሩን ጠቅሰው፣ ለዚህም የባህር ዳር ዩኒቨርሲቲ በትምህርት ክፍል ደረጃ ስልጠና ለመስጠት እያደረገ ካለው ስራ በተጨማሪ የአማራ ብዙሃን መገናኛ ድርጅት በዚህ አመት መጨረሻ በቋንቋው ስርጭት ይጀምራል ብለው፣ ይህም ቋንቋውን ከማሳደግ ባሻገር የማህበረሰቡን ትስስር ይበልጥ ማሳደግ ተቀዳሚ አላማ ያደረገ ነው። እንከፍታለን ካልናቸው ቋንቋዎች አንዱ ሶማሊኛ ቋንቋ ነው። ይሄ በዚህ አመት መጨረሻ ከተሳካልን ፕላን አድርገናል። ደሞ ሚሳካልናል ይሄን ለመክፈት እየፈለግን ያለ ነው። ይሄን ተጋግዘን እንሰራለን። ይሄን ለማድረግ ቅድም ከተከበሩ ከሶማሊ ክልል የኮሙኒኬሽን ኃላፊው ከክቡር አቶ አሊ ጋም ስናነሳ እንደነበረው ያግዙናል ብለን እናስባለን። በሰው ኃይል በማሰልጠን ከዩኒቨርሲቲውም ጋር ከጅጅጋ ዩኒቨርሲቲም ጋር ሊገናኝ ይችላል። ይሄንን ሁሉ ታሳቢ አድርገን ከፍ ባለ ደረጃ ለማህበረሰቦች የበለጠ ተግባቦት ለመፍጠር ግንኙነታችን የበለጠ ወንድማማችነት የበለጠ እንዲጠናከር አንድነታችን የበለጠ ተጠናክሮ እንዲሄድ በአንድነት በፍቅር በወንድማማችነት ውስጥ ነው ልማት የሚመጣው።
የሶማሊ ክልል የመንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ አሊ በደል መሐመድ የሶማሊና የአማራ ህዝቦችን የቆየ ትስስር ይበልጥ ለማሳደግና ከለውጡ በኋላ የተጀመረውን ሁለንተናዊ ግንኙነት ዘላቂ በማድረግ የህዝቦችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ትስስር ለማሳደግ ስራዎች መጀመራቸውን አንስተው በክልሉ በርካታ ቁጥር ያለው አማራ መኖሩን በመገንዘብ የሶማሊ ክልል ሬዲዮና ቴሌቪዥን ድርጅት የአማርኛ ቋንቋን ክፍል በማደራጀት መረጃዎችን ተደራሽ ያደረገ መሆኑን አንስተዋል። በሶማሌ ማስ ሚዲያ ኤጀንሲ ሶስት ቋንቋ ነው ምንሰራቸው። አንደኛ እንደምታውቀው ሶማሊኛ ነው፣ ሁለተኛ ደግሞ ኦሮሞኛ እና አማርኛ ቋንቋዎች ናቸው። እና ዛሬ ግዛቸው አቶ ግዛቸው እንዳለው በዚህ የመጨረሻ አመት 2013 የመጨረሻ አመት በሶማሊኛ ቋንቋ መከፈታቸው በጣም ነው የተደሰትኩበት። ለሶማሌ ህዝብ የሚጠቅምና ጥሩ ዜና ነው ለነሱ፣ ለሁለቱም ክልል ለሁለቱም ህዝብ በጣም ጥሩ ነው። እኛ በእኛ በኩል መውሰድ ያለብን ወይም መስራት ያለብን ያው በአቅም ግንባታ በኩል ከዩኤስ ሰራተኞች ሪፖርተሮች እነዚህ አቅማቸው ከባስ ቢልዲንግ ለማድረግ ነው እቅድ የወሰደን። የኢትዮጵያ ምርጫ ቦርድ እስካሁን እንደ ሀገር ባሳለፍናቸው ምርጫዎች ይታዩ የነበሩ የታዛቢዎችን ችግር ለመፍታት በመመሪያ የተደገፈ አሰራር መዘርጋቱን አስታወቀ። ቦርዱ ስድስተኛው ሀገራዊ ምርጫ በታለመው ልክ ፍትሃዊና ግልጽ ሆኖ እንዲካሄድም ስራዎች እየተሰሩ መሆኑን አንስቷል። ዘገባው የእንዳልካቸው አባቡ ነው። ኢትዮጵያ ባሳለፈቻቸው አምስት ምርጫዎች በተለይም የዲሞክራሲ ስርዓት ግንባታ ተግባራቶቿ አጥጋቢ ሳይሆኑ ቆይተዋል። በመርጫ ሂደት ያሉ በርካታ ድክመቶቿ እንዳሉ ሆነው በመርጫው ወቅት ደግሞ በተለይ የታዛቢዎች ተግባር በመርጫው ጥይት ፍትሃዊነት ላይ ትልቅ ጥቁር ጠባሳ ጥሎ አልፏል። በስድስተኛው ሀገራዊ ምርጫ ግን ይላሉ በብሔራዊ ምርጫ ቦርድ የኮሙኒኬሽን ዳይሬክተሯ ሶሊያና ሽመልስ፣ ከዚህ ፊት በነበረው አሰራር የህዝብ ታዛቢ የሚባሉ ሰዎች ከቀበሌው አካባቢ ይመለመሉና ተቀምጠው ታዛቢ ሆነው ምርጫ ውስጥ ይገኛሉ። የህዝብ ታዛቢ የሚባል ነገር በአዲስ ወግ ያለ። ስለዚህ ታዛቢ የሚባለው ማን ነው? አንደኛ አገር በቀል ሲቪክ ማህበረሰብ ድርጅት ነው። አንድ ተቋም ለመታዘብ መጀመሪያ ህጋዊ ሲቪክ ማህበር መሆን አለበት። ከዛ በኋላ በሲቪል ማህበራት ድርጅት ሄዶ መመዝገብ አለበት። በሚመዘገብበት ወቅት መመሪያው ላይ ከምርጫ ጋር ወይም ማህበረሰብ ከመንቃት ጋር ወይም ደግሞ ከጋቨርናንስ ከአስተዳደር ጋር የተገናኙ ስራዎችን የሚሰራ ተቋም መሆን አለበት። ስለዚህ ከዚህ ፊት የነበረው በሰፈር ምርጫ ጣቢያው ራሱ ሰብስቦ በምርጫ ጣቢያው አካባቢ ባሉ ሰዎችና እዛው አካባቢ በሚኖሩ ሰዎች የነበረ የህዝብ ታዛቢ የሚባል ስትራክቸር የለም ማለት ነው። ባለፉት የምርጫ ሂደቶች ላይ የሀገር ውስጥ ታዛቢዎች ስለ ነገሮች ግንዛቤ የሌላቸው አሊያም ደግሞ የገዢው ፓርቲ ወኪሎች እንደነበሩና የውጭ ታዛቢዎች ደግሞ ሌላ ተልእኮ ይዘው ይመጡ እንደነበር በበርካቶች ይነሳልና አሁናዊ ተቋማዊ ዝግጅትና ቁርጠኝነት ምን ይመስላል? ለኮሙኒኬሽን ዳይሬክተሯ ሶሊያና ሽመልስ ያነሳነው ጥያቄ ነው። መታዘብ ማለት በሁለት ነው። አንደኛው አገር ውስጥ ሲቪክ ማህበራት ሊታዘቡ ይችላሉ፣ አገር በቀል ሊሆኑ። ሁለተኛው ደግሞ ከውጭ የሚመጡ ሊሆኑ ይችላሉ። ከውጭ የሚመጡ ላይ እኛ ብዙ ፎከስ ማድረግ አንችልም። ምክንያቱም ከውጭ የሚመጡ የምርጫ ታዛቢዎች ያንን ምርጫ ለመታዘብ የሚመጡት በኢትዮጵያ መንግስት ሲጋበዙ ብቻ ነው። ይህን ግብዣ ደግሞ የሚያደርገው የኢፌዴሪ የውጭ ጉዳይ ሚኒስትር ነው። ስለዚህ የኢፌዴሪ የውጭ ጉዳይ ሚኒስትር በዚህ አመት ውስጥ አገር ውስጥ ምርጫ አከናውናለሁ፣ በዛ በማከናውነው ምርጫ ወቅት ይህን ምርጫ እንዲታዘቡ የሚጋብዛቸው ሊሆኑ ይችላሉ። ስለዚህ ግብዣው ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ሚና አይኖረውም። የኢትዮጵያ ብሔራዊ ምርጫ ቦርድ ሚና የሚኖረው ምንድን ነው? እነዚህ ምርጫ እንዲታዘቡ መንግስት የጋበዛቸው ተቋማት ያንን ግብዣቸውን የግብዣ ደብዳቤያቸውን ይዘው ቦርዱ ጋር ሲመጡ በቦርዱ በኩል ተጨማሪ ቴክኒካል መስፈርቶችን ማሟላት ያለባቸውን ይጠይቃቸዋል። መሄድ ያለባቸው ማድረግ የሚችሉት የማይችሉት የሚባል አለ። በዛ ደንብ መሰረት መንቀሳቀሳቸውን ያረጋግጥና አክሬዲት ያደርጋል ማለት ነው። ተቋሙ ከነበረው ተአማኒነትና የህዝብና ፍትህ ወገንተኝነት ጥያቄዎች አኳያ አሁን ላይ በሚለው ልክ ነፃና ፍትሃዊ ምርጫ ለማካሄድ ምን ያህል የህዝብ ድጋፍና አብሮነት አለው? ለተቀባይነቱስ በምን ልክ እየሰራ ይሆን? ተአማኒነት የሚገለጸው ወይም ደግሞ ከዚህ ፊት የነበረ የተቀባይነት ችግር፣ የህዝብ አስተያየት ችግሮችን ለመቅረፍ የሚቻለው አንደኛ በአንድ ጊዜ የሚመጣ ነገር አይደለም። ምክንያቱም ከዚህ ፊት የነበረ ሜሞሪ ስላለ ሰዎች የሚያስታውሱት ነገር ስላሉ ቶሎ የመሸራተት ችግሮች ያጋጥማሉ። ቶሎ ብሎ እንደ ድሮ ሊሆንብኝ ነው ወይ የሚል ችግሮች ያጋጥማሉ። እነዛ እንደዛ እንዳይሆኑ ማድረግ የምንችለው በውሳኔ አሰጣጡ ቦርዱ ውሳኔ በሚሰጥበት ወቅት እስካሁን ድረስ በህግ መሰረት ያደረገ ነው ወይ፣ ያሉትን ህጎችና መመሪያዎች ተከትሎ ነው ወይ የሚያደርገውን ብሎ በማየት ነው። ያለውን አስተሳሰብ ለመቀየር ደግሞ በትክክል ኮሚኒኬት እያደረገ ነው ወይ የሚለውን በማየት ነው። በሁለቱ በኩል እስካሁን ድረስ ፌል አድርገናል ብለን በእኛ በኩል አናስብም። ነገር ግን አስተሳሰብ ደግሞ በአንድ ጊዜ የሚጠፋ ነገር አይደለም። ተቋምም ረጅም ዓመት የቆየ ተቋም ነው። ስለዚህ እሱ ደግሞ በጊዜ ሂደት እየተሻሻለ እየሄደ በተለይ ደግሞ ምርጫ በምናከናውንበት ወቅት ደግሞ ከእያንዳንዳቸው ጉዳዮች የተሻሻሉ ከዚህ ፊት ከነበሩ የተለወጡት ነገር እየታየ ሲኬድ የሚቀየር ፐርሰፕሽን ይሆናል ማለት ነው።
የኢትዮጵያ ንግድ ባንክ ከባንኩ ገቢ ወጪው በመብዛቱ የድገት መዛባት አጋጥሞኛል አለ። ለዚህም መፍትሄ ነው ያለውን ያገልግሎት ዋጋ ማሻሻያ ማድርጓል። ከዚህ በተጨማሪም የብድርና ለሽያጭ ደረጃ የሚቀርቡ አገልግሎት እንደ መፍትሄ ወሰድኳቸው ያላቸው ማሻሻያዎች ናቸው። ሲዮና አበበ ተጨማሪውን አዘጋጅቷለች። የኢትዮጵያ ንግድ ባንክ እንደ ሌሎቹ ባንኮች የንግድ ባንክ ቢሆንም የተለያዩ አገልግሎቶችን በዝቅተኛ ዋጋ እያቀረበ መቆየቱ ገቢና ወጪው እንዳይመጣጠን ምክንያት እንደሆነ አስታውቋል። የባንኩ ገቢ 26% ወጪው ግን 39% ሆኗል። የገቢ ምንጭ ማሻሻያ ወጪ መቀነስ የሚደረጉ ማስተካከያዎች ናቸው። በሽያጭ ደረጃ የሚቀርቡ አገልግሎትና የብድር አገልግሎት ላይ ማሻሻያ የተደረገበት ምክንያት የባንኩ ፕሬዝዳንት አቶ አቤሳኖ ያስረዳሉ። የወጪና የገቢ መጣጣል ባንኩ ላይ የጊዜ ጉዳይ እንጂ በጣም ከፍተኛ አደጋ የሚያመጣ የባንኩ ትርፍ በትንሽ ማደግ ከዛ ደግሞ ወደ መቀነስ የገባና ቀስ ብሎ ወደ ኪሳራም ሊወስደው እንደሚችል የሚያስፈራ ፕሮጀክሽን ወደፊት ስላለ ይሄን ማስተካከል በማስፈልጉ ነው። ባንኩ አገልግሎት እየሰጠ ያለው ብዙዎቹ አገልግሎቶች ዝቅ ባለ የአገልግሎት ተመን ነው። ከገበያው እጅግ በጣም ዝቅ ያለ ነው። አንዳንዶቹን ደግሞ በነጻም ጭምር ነው አገልግሎት የሚሰጠው በብድርም በውጭ ምንዛሪም ላይ። 60% የሀገሪቱን ገበያ ያዘው ባንኩ በውጭ ምንዛሪ የሚያስገቡት ላይ ከፕሪሺፕመንት ውጪ ጭማሪ አላሳየም። ሌሎች ንግዶች ላይ ማስተካከያ ተደርጓል። የውጪ ንግድን በሚመለከት ፕሪሺፕመንት ኤክስፖርት የሚባል በኮንትራክትን መሰረት ያደረገ ለኤክስፖርተሮች ብድር የሚሰጥበት ባንኩ ብድር የሚሰጠው በ7.5% ወደ 8.5% ከፍ እንዲል ተደርጓል። ግን በአብዛኛው የውጪ ንግድን በሚመለከት የተቀነሱ ናቸው። የመርቻንዳይዝ ሸቀጥን መሰረት ያደረገ የሚሰጥ ብድር በ11.5% ነበር በፊት የሚሰጠው፣ እሱም ወደ 8.5% ዝቅ እንዲል። ሌሎች ንግዶች በሚመለከት ግን አሁን ያጭር ጊዜ ብድሮች 14% እንዲሆኑ ተደርጓል። የመካከለኛ ጊዜ 15.5% እና ብድሮች መካከለኛ የሚባለው ከአንድ ዓመት እስከ 5 ዓመት ያለው ነው። አጭር የሚባለው ከአንድ ዓመት በታች ነው። ረጅም የሚባለው ደግሞ ከአምስት ዓመት በላይ ያሉ ናቸው። ለረጅሙ ደግሞ 16.5 ሆኗል ማለት ነው። የኮርፖሬት ፈንድ፣ የቤቶች፣ የመንግስት ድርጅቶች ማሻሻያዎችንም ያብራራሉ የባንኩ ፕሬዚደንት አቶ አቤሳ ነው። የመኖሪያ ቤቶች ኮንዶሚኒየም ብድር በአብዛኛው የሬቱ 9.5% ነው ከዚህ ቤት ይሰጥ የነበረው። ዝም ብለን የኮመርሻል ባንክ ብለን ፉሊ ወደ ኮመርሻል አልሄድንም። ህብረተሰቡ አቅም የሌላቸው የህብረተሰብ ክፍሎችም በአብዛኛው በቁጥር ብዙ ደንበኛ ያለን እዚህ ሴግመንት ላይ ነው። በገንዘብ ትልቅ ባይሆንም 12% እንዲሆን ተደርጓል። የመንግስት መድኃኒት አስመጪ ድርጅት አለ። እሱ በፊት በንግድ በዚህ 5.5 ነበር የሚከፍለው። እዚህ ካቴጎሪ ውስጥ ገብቶ ተቀንሶ 4.5 እንዲሆን መድኃኒት ላይ ዋጋም ጭማሪ ያለ ችግር አለ የሚል ነገር ስላለ እሱን በተወሰነ ደረጃ እኛም ብናግዝ በሚል 4.5 እንዲሆን ተደርጓል። 28 ሚሊዮን በባንኩ ብር የሚያስቀምጡ ደንበኞች ቢኖሩም አትራፊ ቆጣቢው ግን 5% ብቻ ነው። የሴት ስራ ፈጣሪዎችን ገቢ በማሳደግና የስራ እድል የመፍጠር አቅማቸውን ለማጎልበት እየሰራ መሆኑን የሴቶች ኢንተርፕረነርሺፕ ልማት ፕሮጀክት ገለጸ። ፕሮጀክቱ ከሄሎ ካሽ ማርኬት ጋር በትብብር ለመስራት ስምምነትም ተፈራርሟል። በለጠ ታረቀኝ ነው ያዘጋጀው። በፌደራል የከተማ ስራ እድል ፈጠራ ምግብ ዋስትና ኤጀንሲ ስር ከሚገኙት ፕሮጀክቶች አንዱ የሆነው የሴቶች ኢንተርፕረነርሺፕ ልማት ፕሮጀክት በኢትዮጵያ መንግስትና በዓለም ባንክ የብድር ድጋፍ የተጀመረና በጥቃቅንና አነስተኛ ኢንተርፕራይዞች ለተሰማሩ ሴት ኢንተርፕረነሮች የብድርና የስልጠና አገልግሎት ለማስተባበርና አገልግሎት ለመስጠት የተደራጀ ፕሮጀክት ነው። የፕሮጀክቱ ዋና ዳይሬክተር አቶ ገብረ መስቀል ጫላ ከሄሎ ካሽ ማርኬት ጋር በትብብር መስራቱ የደንበኞችን ገቢ ያሳድጋል፣ ያላግባብ የሚባክን ጊዜና ጉልበትም ይቆጥባል ነው ያሉት። የሄሎ ካሽ ማርኬት ዋና ስራ አስኪያጅ ማህዲ አብዱል ኑር በበኩላቸው የሄሎ ካሽ ቴክኖሎጂ ህብረተሰቡ የሚፈልገውን እቃ ቤቱ ሆኖ መገበያየት ከመቻሉም በላይ አምራቾች ምርታቸውን ለማስተዋወቅ ስለሚረዳ ሁሉም የቴክኖሎጂ ተጠቃሚ እንዲሆን ጠይቀዋል። ወይዘሮ ሳምራዊት ካሳይ በሄሎ ካሽ ማርኬት ያገኙትን ጥቅም የምስክር ቃል ሰጥተዋል። ተደራሽነቱ በጣም ጥሩ ነው። ቶሎ ዴሊቨሪ ያደርጋሉ። ስለዚህ ከዛ አንጻርም ለሰው በጣም ረድቶታል። ፕሮሞሽንም ጥሩ ይሰራበታል። ማመስገን ፈልጋለሁ።
ፕሮጀክቱ የብድርና ስልጠና አገልግሎቱን የሚሰጠው በጥቃቅንና አነስተኛ ኢንተርፕራይዞች ለተሰማሩና የንግድ ፍቃድ ላላቸው ግለሰብ ሴት ኢንተርፕረነሮች ሲሆን ሙሉ በሙሉ ወይም በከፊል የኢንተርፕራይዞቹ ባለቤት የሆኑና በንግድ ባገልግሎትና በምርት ስራ የተሰማሩ ናቸው። ፕሮጀክቱ ሲጀምር በስድስት ከተሞች ማለትም በአዲስ አበባ፣ ባህር ዳር፣ መቀሌ፣ አዳማ፣ ሐዋሳና ድሬዳዋ ላይ አተኩሮ የተንቀሳቀሰ ሲሆን ቀጥሎም በተጨማሪ አራት ከተሞች ማለትም አሰላ፣ ዲላ፣ አክሱም እና ጎንደርን በማካተት በ10 ከተሞችና በነዚህ ከተሞችም 50 ኪሎ ሜትር ርቀት ላይ የሚገኙትን 89 ከተሞች ጨምሮ በ99 ከተሞች አገልግሎቱን በመስጠት ላይ እንደሚገኝ ተገልጿል። ተመልካቾቻችን ከአማራ ቴሌቪዥን አዲስ አበባ ስቱዲዮ የተዘጋጁት ዜናዎች እነዚህን ይመስላሉ። ወደ ዋናው ስቱዲዮ መልሳችኋለሁ። አሁንም ቆይታችሁ ከአማራ ቴሌቪዥን ጋር ይሁን።